بسم الله الرحمن الرحيم الحمد لله الذي هدانا لهذا الدين وما كنا لنهتدي لولا ان هدانا الله ثم الصلاه والسلام على مبعوث رحمه للعالمين وعلى اله وصحبه وسلم تسليما كثيرا وبعد السلام عليكم ورحمه الله وبركاته ودنا يتكبراتشو يا افريكا تي في تكاتاتاتش اناتوتش اباطوتش وندموتش زاريم انغدي بليو بروغرام الرساله ملكتاچن بميل بروغرام تاغناينتنال زاري راسهن لوط يميل راسيزن ከናንት ወንድሞች እህቶች ጋር የተወሰነ ደቂቃ ላይ ቆይታ አደርጋለሁ ራሳችንን መለወጥ ራሳችንን መቀየር አላህ በደንብ በቁርአን ያዘዘን ነቢዩ ለህ ሰላት ወሰላም በሀዲሳቸው እጅጉን የመከሩን የገሰጹን ጉዳይ ነው ራሳችንን መቀየር ከዛሬ ነገ መሻል ሁሌ አንድ አይነት ቀን የለም ዛሬ ሁለት ቀናቶች እኩል የሆኑበት ሰው ከስረዋል ከተባለ እኛ ዛሬም ብሰን نجم بسن من الجين كونه ككسارو تشلو تل كسار علينا لنا سلزه راسهن كير راسشن كير هذا الشيء اندو بيني سنت عمت هات الفوالو بيني سنت جيزاتي دوالو بيني علي سنت زمنات هالفوالو الله سبحانه وتعالى فترة تن بميفة جزي يمك آير بحرين يتلعب بسهونون الله فترة دنيا مجمر يا الله سي فتراتنا هون يالا تشبت هونيتا فصمو لجنان يشلا هونيتا يتك عيرا نيمتا يزتوام يتك عيرا نيمتا وكذلك المخلوقون فيها بالصوص يالو فتراتات مدغمو يتك عيرا نيمتا سوج بافتات راتشو كما ولدات شو بفيت راسو يافتات كان درجة ወደ አንድ ደረጃ እየተሸጋገሩ ነው የመጡት ሲወለዱም ደግሞ እንደዛው አንድ አይነት ቅርጽ ሆነው ወይም ደግሞ የማይቀየር ስልሳ አመት ወይም ሰባ ዓመት ቢኖር የማይቀየር የሆነ ቅርጽ ይዞ አይደለም የተፈጠረው ይቀያየራል ማለት ነው የሰው ልጅ ህይወትን የአንቀልባነት ጊዜ አለ ከዛ በኋላ የህፃንነት ጊዜ አለ የልጅነቱ ጊዜ ካለፈ በኋላ ወደ ወጣትነቱ መሸጋገር አለ ወደ ጎልማሳነቱ መሸጋገር አለ ከዚያ በኋላ ወደ ማርጀት የመሄድ ሁኔታዎች አሉ ማለት ነው ፍጥረታቶችን ሁሉ ስንመለከት ይቀያየራሉ ለሊቶች ሲመጡ ቀናቶች ሲተኩ ወራቶች ሲመላለሱ የምናየው መለዋወጥ ነው የምናየው ማለት ነው ይህ ምን ማለት ነው አዱኒያ ወይም በአዱኒያ ውስጥ ከተደረገው የአፈጣጠር ህግ አንዱ ምንድን ነው መለዋወጥ የሚል ነው ስለዚህ የሰው ልጅ ይህንን ህግ መጣሱ የለበትም ሁሌ በሚያስበው ሀሳብ አንድ የሆነ ሀሳብ ማሰብ በሚሰራው ስራ ላይ ለውጥ ሳያመጣ በዛው ላይ መቆየት ባለው የእውቀት ክምችት ላይ ደግሞ ሌላን هكذا سيكون الأمر بسرعة و لا يمكن أن يكون أكثر يخالف سنن الله عز وجل الكونية فهذا هنا يا الله سبحانه وتعالى حق قاتل من أجل رنّمه و ماله أريد أن أقول لكم هذا هو ما يحدث في <applause> الملوث هذا هو ما يحدث في مدفع و دائرة في الملوث الله سبحانه وتعالى في هلال إن الله لا يغير ما بقوم አታ ዩይሩማ ቢአንፍሲህም አላ ስብን ወ ተላ ለአንድ ህዝቦች ወይም ለአንድ ሰው ከነበረበት ሁኔታ ወይም ማንነት ወደ ሌላ ማንነት አላ አይቀይረውም ከራሱ የመቀየር የመለወጥን ነገር ካላሳየ በስተቀር ለ አላ ስብ ብዙ ሰዎች ራሳቸውን ማስተካከል እንደማይችሉ አድርጎ ያስባሉ መስተካከል ይቻላል መለወጥ ይቻላል ማደግ ይቻላል ከመጥፎ ወደ ጥሩ መምጣት ይቻላል የማይቻል ቢሆን ኖሮ መጥፎን ነገር ተጠንቀቁ ይህ ሐራም ነው ወንጀል ነው ጥፋት ነው ተብሎ አይነገርም ነበረ መስተካከል ማይቻል ቢሆን ኖሮ ይሄ ነገር ጥሩ ነው ኸይር ነው አምልጣችሁ ኖቶሉ በሉ አንባልም ነበረ ስለሚቻል ነው ስለዚህ ውድ እህቴዋ ውድ ወንድሜዋ አሁን ያለንበትን አሕዋል ጥሩ ደረጃ ላይ አይደለም ጥሩ ሁኔታ ላይ አይደለም ብለን ከምናስበው ነገር ጥሩ ወደምንለው ነገር መለወጥ መስተካከል እንችላለን አላህም ቃል ገብቶልና ሊያግዘን ሊረዳን ቃል ገብቷል እኛ ወስነን ከተነሳን ማት ነው ዋናው ነገር ምንድነው ከኛ ከእኛ መነሳት ነው ጥሩ እያ ጥሩ አቋም ላይ መድረስ ነው ነቢያችን ስለ ላሁ ወሰለም ይላሉ እነማ ብንያት ወእነማ ልኩል ምርኢን ማነዋ ሁሉም ነገር በንያ ነው የሚሆነው ሰው ደግሞ የነየተውን ነገር አላ ይሰጠዋል ነው መልካም ነገርን ያሰበ ላሰበ መልካም ነገር የተንቀሳቀሰ ያው ይሳካለታል ሸር ላሰበ ያሰበውን ሸር ለማሳካት የተንቀሳቀሰ ያው ሸር ይሳካል ማለት ነው ለምን አንተነ የወሰንከው አንተን ቆርጠ የተነሳው ስለዚህ እኛ ቆርጠን ከተነሳን አንድን ኸይር ነገር መልካም ነገር ማግኘት አለብ ብለን ከተነሳን ያን ነገር ማሳካት እንችላለን የምንችልበትን አቅም አላ ሰጥቶናል እንደሚያሳካልንም አላ ቃል ገብቶልናል አላ ስን ታላ ይላል ምንይላል ወለነ ጃዱ ፊና ለነህድያነም ስቡለና ወኢና ላ ለማልሙሐስኒን እነዚያ በነ መንገድ ወደ መልካም ነገር ወደ ጥሩ ነገር ወደ ይር ነገር ለመምጣት ጥረት የሚያደርጉ እንቅስቃሴ የሚያደርጉ ስራን ለሚሰሩ ሰዎች እኛም ናሳካላቸዋለን ያሰቡትን መልካም ነገር ብቻ አይደለም የበለጠ ለነህድያነሁም ስቡለና ብዙ ኸይር ነገሮችን ብዙ ወደ አላህ የሚያቃርቡ ኸይር ስራዎችና ዒባዳዎችን ሁሉ ገር እናደርግለታለን እናመቻችለታል ኢላላ ስብሓን ታላ ይር ሀያተክ ህይወትህን ለውጥ ህይወት መለወጥ የእያንዳንዱ ሙስሊም ዓላማ ወይም ግቡ ሊሆን ይገባል ምክንያቱም አላ ስብ ታላ ወደዚህ ምድር ላይ እንድንመጣ የፈቀደበት ዋናው ዓላማ የመጀመረው ملو بملو تفرغ إلى الله ودي الله سبحانه وتعالى رأسنا إيه ندنا سندنا ملكه ودي سندنا ندنا وادكنا لسوب الشاهد رأسنا ندنا درجنا بقول عن ما الله من قرن قل إن صلاتي ونسكي ومحياي ومماتي لله رب العالمين هي وتم مموتهم صلاتهم ندز ما نجوم إبادة زرفوج لا الله بتشا نا بتشا سلزي منو روزي حياة لي لا الله نو نا بزي حياة لي الله إني إن يعني خليفة درجوني فترة مدر لي متكوش درجونا

ሀ ዓመት ልንኖር 50 ዓመት ልንኖር 8 ዓመት ከዛም በላይ ከዛም በታች ልንኖር ነው አላ የፈጠረን ያመጣን በዚህ ሀያት ላይ ግን ምንድንነው ሰርተን ምንሄደው እና አሻራችን ነው? لزي مدر ويم لمسلمنا لإسلام يا بركتنا أستواص ومن دنو إسكبش لم تطبقوا وندمي واهتوا وا إسكبش كاونا سكن نجبرو راسش اللي ما كير راسش اللي ما لوت من نساسات على تصفات تسفع تقرتي بالله لا تسفع يقرتم لا الله ميسانا ونجريلم አላህ ሁሉን ነገር ማድረግ ይችላል እኛ ን የከለቅን አላህ አለምን የሚያኖሩ አላህ ው አንዳድ እንደ ሞዴንነት የሚቀርቡ ሰዎችን አይታች ሊሆን ይችላል በሰደቃሚ ይሁን ር ስራ በመስራት በዒባዳ በዕልም በተለያዩ የአኸይር ስራዎች ታዋቂ የሆኑ ሰዎችን አይታችሁ ታድለዋ ልትሉ ትችላላችሁ እንደነሱ ነሱ መታደል ትችላላችሁ እኩል ነው የተሰጠን እነሱ ቆራጥ ሆኑ ለመለወጥ ለመስተካከል ወደ በልካምነት ቆራጥኑ ጉዞ ጀመሩ እኛ ግን ተመኘን ብቻ ምኞት ብቻ ሆነና ሀሳብ ብቻ ሆነና ቁጭ ብለን ማየት ቁጭ ብለን መመኘት ቁጭ ብለን ማድንቅ ብቻ ሆነ እኔ ጋር ለምንድነ አይመጣው ይህ ነገር እኔ ለምንድን አላገኘው ማግኘት አለብኝ መስራት አለብን ብለን ቆርጠን ከተነሳን ግን ይሳካል አላህ ቃል ገብቷል ያሳካል ይሳካል ማይሳካ ነገር የለም ወንጀል ላይ ብቻ ነው ቆርጠ መነሳት የሌለብን ክፋትን መጥፎን ነገርን ማሰብም የለብንም ወደዛ መሄድ የለብንም ስብናላ አላ ስብን ወተላ መልካም ነገርን ማሰብ ያሰብነው መልካም ነገር ወደ ተግባር ለመለወጥም ለመስተካከል ወደ ተግባር ለመሄድም ውስጥ ላይ ቁራጣ ጠቋም ማሳደር በራሱ አጅር ያስገኛል ብሎ የነገረ አላ ስብን ታላ በራሱ አጅር ያስገኛል ያን ነገር ደግሞ ስንተገብረው በአንዱ ኸይር ስራ አስር እጥፍ አድርጎ ነው አላህ ይመነዳን ይህን ሰምተን እንዴት ነው የምንዘናጋው እንዴት ነው የምንሳንፈው ነቢዩ ዓለህ ሰላት ወሰላም በተለያየ ሐዲስ ላይ ራሳችንን ለመቀየር ራሳችንን ጠንካራ አድርገን እንድንሄድ ይመክሩን ለምን እቺ ዱኒያ የምትቀያየር ናት

وفراغك قبل شغلك فرايك ترفك زين تتقم بد كمون بفيت وغناك قبل فقرك حبتن تتقم دهنك دهنت كممتاز وحياتك قبل موتك هو تنم موت كممتاز بفيت بلو يا الله ملك يا نبي صلى الله عليه وسلم تناقرون سلزي راسك بدنيا باخره يتشعل الله يتشعل نجار ወንድሜ ከዚህ በፊት ዒባዳ ስትፈጽም ስሰራ ዙሁሩ ሰግዳለ ዐስር ሰግዳለ ነገ መቀየር ሱናዎችን መጨመር ለምን ሁሌ አዲስ ሁሌ ራስህን መቀየር ሁሌ ራስን ለመለወጥ በዱኒያን በአክራም ልተገቅ ታ በንግድ ላይ እንደው በዱኒያ ህይወታችን ንምጣ በንግድ ላይም ስነግድ እኮ ሁሌ ያለንበት ሲሆን የተሻለ መሆኑ ጥሩ ካፒታል እንዲኖረን ልንለፋ ልንደክም ይገባል አላህ ዱኒያንም አራ ላይም እኮ እንድንለፋ ነው አ ወደ አኼራ የምንሸጋገርበት አንዷ ድልድይ ናት እች ድልድይን አሳምረን ስንሄድ ያኛው ድልድይ ያምራል አደል እንዴ በሐላል አላህ በሚፈልገው መልኩ ከስብ ስከፍል ራስን ስለውጥ ቤተሰብን ስቀይር ጥሩ ነገር ስሰራ ጎረቤትን ስትመለከት ሰደቃ ስታወጥ አላህ የሚወደውን ነገር ስትፈጽም ስሰራ የአላህ ነገ ለአኼራ ትልቅ ስንቅ ነው የምታዘግ ስለዚህ ራስን ቀይር እህቴ ራስሽን ቀይሬ ሁልጊዜ አንቺ እንዴት የሸይጣን ባሪያ ትሆኛለሽ አላህ የሚያዘውን ነገር ለምን አፈጽ መህዲ ሂጃብሽ ላይ ራስችን ተመልከች አላህ በሚፈልገው መልኩ ነው ሂጃብ እየለበስኩት ያለው ወይስ ሰው በሚፈልገው መልኩ ነው ለብሶ እንዳለበሱ ከተባሉት ነው ወይስ አላህ የሚፈልገውን አላህ ያዘዘኝን የአላህ ምልክተኛ ነቢዩ አለህ ሰላቱ ወሰላም ያዘዙኝን ሂጃብን የለበስኩት ብለሽ ራስሽን ጠይቀሽ ራስሽን ለመቀየር ለመለወጥ زكتشوم على لبش نجي كان الله سبحانه وتعالى أقوم ويت أي قناة نبي عليه السلام من جرون لا يزال كدم عبدين حتى يسألوا عن أربعة خصال. أرث نجارو سيد أيك عند باريا أجروا ودك أين ودك عن عمره في ما أفناه سلا إدمي تيك على إدميهم بمنش الله سبحانه وعن شبابه في ወጣትነት ደግሞ ከእድሜ ውስጥ ደግሞ የወጣትነት ትኩስ ሀይል ይባላል ይህ ትኩስ ኃይል በሁለት እርጅናዎች መካከል ወይም በሁለት ድካም መካከል የድካም ህይወት መካከል የሚገኝ ትኩስ ኃይል ነው የመጀመሪያ የልጅነት በጣም በድክመት ወይም ደግሞ ራስን ባለመቆጣጠር የሚመጣ የመጀመሪያ የምናልፈው መርሃላ ነው

ቆም ብለን ዛሬ ራሳችንን መጠየቅ አለብን ዛሬ ለሌላ ነገር የምንሰጠው ጊዜና ለዲን የምንሰጠው ጊዜ ምን ያህል ነው ሀያታችን በዚህ መልኩ አሁን መለከልሞት ቢመጣና ርኃችን ሊወስድብን ቢፈልግ እውነት ፈቃደኛንን ወይ እንሰጠዋለን ወይ እንደ ንብያቶች ምርጫ ቢሰጠን እክትያር ቢኖረን ኖሮ አሁን ፈቃደኛ ነው ወይ አለላ እስቲ አይ ውሰደኝ በቃ እኔ ጨርሻለሁ አላ ያዘዘኝ ሙሉ በሙሉ ሰርቻለሁ የከለከለኝን ሙሉ በሙሉ ተከልክያለሁ ከዚህ በኋላ የምጨምረው መቀንሰው ነገር የለም ውሰደኝ እንለዋለን ወይ አንድ ሙዕሚን እዚህ የሚልበት ደረጃ ይህን የሚልበት ደረጃ እስከሚደርስ ድረስ መትጋት መልፋት መቻል ይኖርበታል ይላሉ ለዛም ነው ብን መስዑድ ምንድ ነው ረዲ አንሁ መለከል ሞት አሁን ቢመጣና ሩህን ሊወስድብህ ነው ተብሎ ቢነገረኝ ፈቃደኛ ነኝ مرحبا بيه كبلوا الله هنا لا عن عن من عندي تموتنا أو لا من الله الله عز وجل إن بمشي لواكم يمشي لون يهار سر تشالو يكل كل بمشي لواكم لا من موت من فرع من النجار يلاقي بلو ينقرر النبي سل الله عليه وسلم عزوت يا درج واتشو كنبرو دعوة تستندم أعوذ بك من الكسل لعلو يا الله ከስንፍና ባንተ እጠበቃለሁ ከስንፍና በአላህ እጠበቃለሁ ስንፍና ማለት ምንድን ነው አልችልም ማለት አልችልም መለወጥ አልችልም መስተካከል አልችልም ማደግ አልችልም እንዲህ ማድረግ አልችልም ይህ አስተሳሰብ የስንፍና አስተሳሰብ ነው ይህ አስተሳሰብ የአካል ስንፍናን ያመጣል የተግባር ስንፍናን ያመጣል ከዚህ በአላህ መጠበቅ አለብን ጥፉ መጥፎ ባህሪ ነው ስንፍና መጥፎ ባህሪ ነው እችላለሁ በል እለወጣለሁ በል እስተካከላለሁ በል ከየትኛውም መጥፎ ከሚባል ህይወት ትምህርት አልገባም ካለሽ አልገባም ካለ ይገባኛል አሪ መሆናለሁ ምሁር እሆናለሁኝ እስተካከላለሁ የሚል ነገር ውስጣችን ማሳደር ያለብን ስራ አልሳካም ካለ ይሳካል የአላ ረሐመ ሰፊ ነው እነዛን የተሳካላቸውን ሰዎች ያሳካላቸው አላህ ነው በእነሱ ጉልበት አይደለም በእነሱ ችሎታ አይደለም በአላህ ነው የተሳካው ለእኔ ይሳካል በል ትዳር ካልተሳካልህ ይሳካል ሰበቡናድርስ ተንቀሳቀሱ ትልቁ ችግራችን ምንድን ነው ስንፍና ነው ስንፍና ዝቡ ምኞት እና አድናቂነት ሰዎች ማድነቅ ብቻ ማድነቅ አንድ ነገር ነው ነገር ግን እዛ እኔ መድረስ እችላለሁ መለወጥ እችላለሁ የሚል ነገር ውስጣች ላይ መኖር አለበት ታዲያ ግን ትልቁ መስፈርት ከራስ ነው የሚጀምረው አቋም ያስፈልጋል እንቅስቃሴ ያስፈልጋል ለምን አልለወጥም ለምን አትለወጥም እስከ መቼ ተመሳሳይ የኑሮ ስርዓት ከሁል ጊዜ ወንጀለኝነት ወደ አላህ ፍጹም ታዛዥነት ከስንፍናና ደካማነት ወደ ጠንካራና ታታሪነት ለመለወጥ እስከ መቼ ትቆያለህ ቀናት ይነጉዳሉ ወራቶች ይሄዳሉ አመታት ይቆጠራሉ የቁጭት ዘመን ይመጣል ወንድሜ እስከ መቼ እህቴ እስከ መቼ ሳንለወጥ ጀነት ታታሪነት ትፈልጋለች ሰላት ማዘውተር በተውባ መታደስ በሰደቃ ማጌጥ በጾም ነፍስን ማጽዳት ይህ ነው የዱንያ የአኺራ ደስታ ወደዚህ የነፍስ እርካታ ለመለወጥ እስከ መቼ ትጠብቃለህ ለዱንያ ስኬታማነት ደስተኝነት ለለውጥ ወሳኝ ጉዳይ ነው አዎ ለለውጥ ትራስህን መራቅ ሊኖርብህ ይችላል አድርገው ለለውጥ ሰውነትህን ልታዝለው ትችላለህ አድርገው ለለውጥ በርካታ መዝናኛ ልትርቅ ትችላለህ አድርገው ለለውጥ ብዙ መጽሐፍቶች ልታነብ ትችላለህ አድርገው ታላቋ ጠላትህ ነፍስህናት አሸንፋት ስለዚህ ሊማዛ ላ ተተገየር የሚል ጥያቄ የግድ ሊነሳ ይገባል ለምንድነው ነው ማትቀየረው ነው ዲነን ወዱኒያ በዱኒያም ይሁን በዲንም መቀየር የሰው ልጅ ተፈጥሮ ነው በዲን መቀየር ስንል አንድ ሰው መሰረታዊ የሆነ አመለካከት ነው መሰረታዊ የሆነ እምነትን ይዞ ነው መጓዝ ያለበትም። እስልምና በለውጥ የሚያምን ሃይማኖት ሲሆን ነገር ግን ለውጥ ስንል ትክክለኛ ያልሆነ መሰረታዊ የሆኑ እምነቶችን የሚጻረር ለውጥ አይደለም ተዋቤት የሆኑ መሰረታዊ የሆኑ ነገሮችን በመጠበቅ። ሌሎቹ ነገራቶች ላይ ደግሞ ለውጥን ማሳየት እስልምና የሚፈልገው ነገር ነው አይምራችንን ማሳደግ አስተሳሰባችንን ማስፋት እስልምና የሚፈልገው ነገር ነው ቁርአን ላይ ለምንድን ነው ማታስተነትኑት ይላል አፈላ ተዓቂሉን አቅል የላችሁም እንደ ይላል አፈለተ ተተዘከሩን ለምን አትገጸጹም ለምን አታስታውሱም ነው

እስከ መቼ ድረስ ተጨማልቆ ይኖራል እስከ መቼ ድረስ እንደዚሁ ከአላህ መስመር ወጥቶ ይኖራል እስከ መቼ ድረስ እንደዚሁ በህልም ብቻ እንኖራለን በተስፋ ብቻ እንኖራለን ሀያታችንን መለወጥ መቻል ይኖርብናል እኛ ከሞትም በኋላ አላህ ይዘንለት የሚያስብል ስራ ዱኒያ ላይ ሰርተ ማለፍ አለብን እኛ ከሞትም በኋላ ለአራ የሚሸጋገር የሆነ ስንቅን ይዘን ነው መሄድ ያለብን አላህ ይሄ ደግሞ ነው ህይወትን ለመቀየር ደግሞ ቁጭ ብሎ አይደለም የሚቀየረው በተስፋ አይደለም በንያ አይደለም ለዛ ነው ለይሰ ልኢማኑ ቢተመኒ ይላሉ ሐሰን አልበሲር አለህ ረህመቱላ ኢማን የሚመጣው ኢማን የሚገኘው በምኞት አይደለም ወላ ቢተሐሊ በመጋጌጥም አይደለም ኮፍያ ስለለበሰ ጀለቢያ ስለለበሰ ንቃብ ስለለበሰች ኢማን አላቸው ማለት አይደለም በመጠምጠም ብቻ ኢማነኛ ወይም ደግሞ የኢማን መስመር ላይ መግባት አይቻልም ታዲያ ኢማን በምን ይመጣል ወላኪን ልኢማን ማወቀረ ፊ ልቀልቢ ወሰደቀሁልዓመል ይላል ኢማን ማለት መጀመሪያ ልብ ላይ ሰርጾ የሚገባ ነገር ነው በልብ ላይ ታትሞ የሚቀመጥ ነገር ነው ከዛ በኋላ ልብ ላይ ያለው ደግሞ የልብ ነፀብራቅ ደሞ አካል ላይ ይታያል ኢማን ያለው ሰው ይሰግዳል ኢማን ያለው ሰው ይጾማል ኢማን ያለው ሰው አይዋሽም ኢማን ያለው ሰው ታማኝ ነው በሁሉም ዘርፍ ላይ ውስጥ ላይ የታመቀ የሆነ የኢማን ነጸብራቅ ውጭ ላይ ሲንጸባረቅ ነው ታዲያ ይሄን ለማድረግ ደግሞ ስራ ያስፈልጋል ከስራ ጋር ዱዓ ያስፈልጋል ጥሩ የሆነ መንፈስ ይሄ ጥሩ የሆነ ሞራል ያስፈልጋል ሙእሚን የሆነ ሰው ጨለማ ውስጥ ሆኖ ብርሃን ተስፋ ያደርጋል ነቢያችን አለ ሰላም ሰባተኛው ዘመቻ የኸይበር ዘመቻ ጊዜ እኮ ስለ አውሮፓዎች መከፈት ቤተመንግሥቶቻቸው እንደሚከፈትእና በሙስሊሞች ቁጥጥር ስር እንደሚሆን ኮ ተንብያዋሉ የአላ መልክተኛ ይህን ድንጋይ እየመቱ ኮ እንቢ ብሏቸው ሰሀቦች ለነቢዩ ነገሯቸው ነቢዩ መዶሻውን ተቀብለው እየመቱ አንዴ ሲመቱት ተፈረካከሰ ድንጋዩ ሁለተኛ ሲመቱትም ልክ እንደዛው ሶስቴ ስለዚህ የሮም ንግስና የነቀይሰር ንግሥና

አላህም በቁርአን ላይ ይናገራል በማድረግ ብቻ አይደለም ራስ መለወጥ የሚቻለው እንደው እንደዚህ በሆንኩ በተስፋ ብቻ አይደለም ራስ መለወጥ የሚቻለው ጅሁድ ያስፈልጋል ትግል ያስፈልጋል መንጀደ ወጀደ ነው አለ የለፋ ሰው የጣረ ሰው ያገኘዋል ልየልፋቱን ውጤት አላ ይሰጠዋል ወለነ ጃዱ ፊና እነዚያ መንገድ ላይ የታገሉ ሰዎች ጥረት ያደረጉ ሰዎች ለነህድየነሆም ስቡለና መንገዳችንን እናሳያቸዋለን አለ ዚጋ መንገዱን አላህ የሚያሳየው ለማን ነው ትግል ላደረገ ሰው ነው ጥረት ላደረገ ሰው ነው ቤቱ እጁንና እግሩን አጣጥፎ የተቀመጠ ሰው መንገዱን አሳየዋለሁ ብሎ አላህ አልተናገረም አንተ አንድ እርምጃ ስትመጣ አላህ ሁለት እርምጃ ይቀርበሃል አንተ ዱብ ዱብ እያል ስትመጣ አላህ ፈጥኖ ይቀርበሃል አንተ ስንዝር ስትመጣ አላህ ክንድ ይቀርበሃል ለምን ለላው ስትዘጋጅ አላህ ነገሮችን አላ ያገራልሃል ያስተካክለ ስለዚህ ራሳችንን በዱኒያን በአኼራ ለመቅየር ጥረት ማድረግ አለብን እቺ ያ? ጠፊናት ጠፊናት ብለን ግን እንድንተኛ አይደለም የታዘዝ ነው ሀታ ቅያማ ሊቆም ከተባለ ራሱ አንድች የሚተክል ተክል አለ ከተባለች ችግኝ አለ ከተባለ ትከላት አለ የአላህ ምልክተኛ ነቢዩ ለህ ሰላት ወሰላም ለምን ብካ መልፋት እንዳለብ ሁሌ መትጋት እንዳለብ ነው ሁሌ ለስራ መድከም እንዳለብህ የሚያስተምር ዲን ነው ስንፍና የሚያስተምር ዲን አይደለም ስለዚህ ዱኒያ ላይ ስደክም ስትለፋ ለአራ ስንቅ ታዘጋጃለህ ይር ነገር ራስን ቀይረ ሰዎችን ለመቀየር መሞክር ራስህን ጠቅመ ሰዎችን ለመጥቀም መልፋት መድከም ትልቅ ቦታ አለው ጀነት የሚገኘው ባላ ረመት ነው እንግዲህ አላ ከለቀው ልቅ ሁሉ ትልቁ ነውት በጣም ውዱ የላ ል ጀነት ነው ማት ነው አላ እነ ስተላ ልያ አላ ነ ስተላ የ ጀና ውዱ የላ ልቅ ጀነት ነ ለቀው ነገር ውን ጀነት ጀነት የሚገቡ ሰዎች የሚገቦት በአላህ ራህመት ነው ግን ይህን ያላህ ራህመት ለማግኘት ምን ያስፈልጋል ስራ ያስፈልጋል እንቅስቃሴ ያስፈልጋል የሰገደ የጾመ የቀራ የሐጅ ያደረገ ሰደቃ የሰጠ ከወንጀል ራሱን የጠበቀ በመልካም ስራ ራሱን ያነጸ ሰው ነው ጀነት የሚያገኛት ያ ሰው ነው ያላህ ራህመት የሚያገኘው ቁጭ ያለ ግን ስራ ፈት የሆነ መለወጥ አልችልም መስተካከል አልችልም ባህሪን መቀይር አልችልም ሰው ግን ራሱ ወንጀል ነው راسون اتفاتي وسدنو يا جماعة الخير سنف موري لبنم من لوت انشلالي من نقر استاش الله ما إن الله لا يغير ما بقوم حتى يغير ما بأنفسهم الله بسوت لي لوت انا متعب لي بسوى من لوت انا اي عيسات عوفك فك عشوم انسو لما لوت زقج جوز اني لما لوت زقج جوز يا ربي لوت اني بيتشا ملوت ሰውየው ሀብታም መሆን ከፈለገ የሀብት መንገዶችን መንገድ ጉዞ ይጀምራል ወደ ሀብት የሚያደርሰውን ገንዘብ ምን ያህል ካፒታል ያስፈልገዋል ለገንዘቡ ደግሞ ምን አይነት ስራ ነው መስራት ያለበት ውጤታማ ትርፋማ ሊያደርገው የሚችሉ መንገዶችን መስመሮችን ሁላ ይቧጥጣል ያያል ቆም ብሎ ያን ነገር ያስተውላል ያስተነትናል ከዛ በኋላ በዛ መንገድ ላይ ትግል ያደርጋል ዱዓም ደግሞ ያደርጋል ትግል እያደረገ ቤቱ ተኝቶስ ፍራሹን ብርድ ልብሱን እላዩ ላይ አድርጎ ጥሎ ለጥ ብሎ ያ ረቢ እንደው ሪዝቅን አሰጠኝም ሪዝቁን ብርድ ልብሱን ገልጦ እንዲሰጠው እንዲያጎርሰው መጠበቅ የለበትም ስለዚህ ከእኛ ልፋት ሲገኝ አላ ስብን ታላ ደግሞ ጥረቱን ይጨምርልናል ጥረታችን ላይ ጥረቱ ይጨምርበታል ስኬቱንም አላ ይጨምርበታል እና የእኛ ልፋት ይፈልጋል መለወጥ አለብን ወደ ኸይር ነገር መምጣት አለብን ከወንጀል ወደ መልካም ነገር መስራት እንደዚሁም ደግሞ ይሄ ዝም ብሎ አላህ አንዶ ሲፈጥረን በቃ መጣ በላ ጠጣ ከዛ በኋላ ይሄን ያህል ጊዜ ኖረ ሞተ ታሪካችን ይሄ ብቻ በዚህ ብቻ መዘጋት የለበትም እስከ መቼ ሰሃቦችን ብቻ ታሪክ እያወራ እንኖራለን እስከ መቼ ሰለፎችም ታሪክ ብቻ እየዘከር እንኖራለን የእኛ ታሪክ መቼ እንዲዘከር የምናደርግበት ጊዜና ቦታ መቼ ነው እንዴት ነው የሚለውን ነገር ማንሳት አለብን ራሳችንን ስንቀይር ራስሽን ስቀይሪ አንተ ራስን ስትቀይር ማህበረሰብ ጎረቤት አከባቢ እያለ መቀየር እንችላለን እኔ ሳልቀየር እኔ ባለሁበት ነገር ላይ ተዘፍቄ ሰዎችን መልካም ነገር ባዝ እንዴት ነው የሚለወጠው እንዴት ነው ልሰማ የምችለው እንደው እንደ ምሳሌ እኔ ሲጋራ እያጨስኩኝ ተውባ ሲጋራ ለምን ታጨሳለ ብለ ያስደስታል? እህቴ አንቺ ሂጃብ ሳት ለብሺ አላህ የወደን ሳፈጽሚ እዛ ጋር ሂጃብን ልበሽ ብትለሽ ብትመክርያት ትሰማሻለች መጀመርያ ለውጥ ኬት ይመጣል ከራስ ይመጣል ራሳችንን ቀየር ራሳችንን የእውነት ከቀየርን ሐቂቀተን ሁሉንም ማለወጥ እንችላለን የአላህ ምልክተኛ ነቢዩ ለህ ሰላት ሰላም በነበሩት ሕይወት ላይ በነበራቸው የዱንያ ቆይታ ላይ ራሳቸውን በጣም ቀይረው አላህ ባአዛቸው መንገድ ላይ ተገኝተው ዱኒያ ላይ ገና ብቻቸውን መካ ላይ ተነስተው ከዛ ከጎናቸው በአንድ ቀን ውስጥ አራት ሰዎችን አሰልፈው ከዛ በኋላ ነው ዛሬ ዓለም ለቀለቀው እያንዳንዳቸው ከሳቸው ጎን የነበሩ ራሳቸውን የቀየሩ ለለውጥ የተነሳሱ ትልቅ ስብእና የነበራቸው ሰዎች ከጎናቸው ነበሩ ስለዚህ እኔ በስነ ምግባር እኔ በአመለካከት እኔ ባለኝ ጥሩ አመለካከት ራሴ ልቀይር ራሴ ልገነባ ይገባል አላ ስብንሁ ወተላን ለማስደሰት መጣር ብሐሰን አልባስሪ ረሕመቱላህ አለይህ አንተ ዱንያ ላይ አንድን ነገርን መጨመር ካልቻልክ የተሻለ ማድረግ ካልቻልክ አንተ ራስ ጭማሪ ና መለወጥ አለብህ ነው የተሻለ ነገር ማድረግ አለብህ ነው ለምሳሌ መንገድ ሲሰራ ምናምን ሁሉያ ቦታ ላይ ጎርጓዳ አንተ መቀየር ማችል ከሆነ ነገ ማስተካከል ማትችል ከሆነ ምንድነው ጥቅሙ በዲንህ ሁሌ መቀየር በእውቀት ላይ ዛሬ አንድ ነገር ዛል ነገር ይላል ሚያዝ ሁሌ አንድ ቁርአን ላይ ብቻ አንድ ሱራ ላይ ብቻ መቆይት ለምን መቀየር ቁርአን የጀመርክ ለመጣር ሚቀጥለው ረመን ይመጣል ከዚያኛውም ረመዳን ይመጣል ያኛውም ረመዳን ይመጣል እኛ ግን ባለንበት ቦታ ላይ ለምን ልንቀየር ይገባል ቁርአንን አክተመን ከቻለን አቅም ድረስ በአምሯችን በጭንቅላታችን ለማሐፈዝ መሞከር ደግሞ ትልቅ ደረጃ አለው ራሳችንን እንቀየር ራሳችንን ስንቀይር?

ለዲን በምንኖረው ህይወት ውስጥ ማለት ነው መሰለን አንድ ሰው እስከ መቼ ነው መሰለን በ ተጠምዶ በተለያዩ ከመልካም ነገር የሚያዘናጉት ነገር ተጠምዶ የሚኖረው በዚህ አዱንያ ውስጥ የለውጥ ወይም የመቀየሩ ጊዜ መድረሱን ማወቅ አለበት ራሱን መቀየር የሚችል መሆኑን መረዳት አለበት ነው ምናልባትም ዛሬ ብዙ ወንጀሎችን ማውሲያዎችን ሊሰራ ይችላል ነገር ግን የሚነሳለት ጥያቄ ምንድን መታ ተኩኑ ፊ ዕዳጅ ታኢቢን ወደ አላህ ስብሓንሁ ወደሚመለሱ ሰዎች የምትመጣው መቼ ነው ከነርሱ የምትሆነው መቼ ነው ምናልባትም በዱንያ ውስጥ በሚሰራው ስራ ውስጥ ራሱ ያህዘው የትምህርት ደረጃ ዝቅተኛ የሆነ ትምህርት ሊሆን ይችላል ዝተኛ የሆነ ደረጃ ሊሆን ይችላል መቼ ነው የትምህርት ደረጃህን ከፍ የምታደርገው አትችልም አይደለም ትችላለህ አልችልም ብትልም ትችላለህ ማለት ነገር ግን ዋናው ሰዎችን አሁን የለውጥ መክፈቻ እንዳይሆኑ የሚከለክላቸው ነገር ምንድን ነው ብዙ ጊዜ ሀጅብ የሚያናቸው ነገር ይህንን ነገር እኔ አልችልም የሚል ነገር ነው ሙስተሒል የሚባል ነገር የለም በዚህ አዱንያ ውስጥ መልካምን ነገር አስቦ ከሆነ يتوكل على الله ወጀል በአላህ ሱብንሁ ወተላ ላይ ተመክቶ ከዛ በኋላ የሚገባበት ከሆነ አላህም ያግዘዋል ዱንያ የህመል የሚል መልእክት ለ እስልምና ውስጥ ስራም ስራ ቀጥል ራስህን ለውጥ ዛሬ የተወሰነ ገንዘብ ካለ የተሻለ ገንዘብ እንድኖርህም ደግሞ ጥረት ማድረግ አለብህ እስልምና መልካም ወደ አላህ የሚያቀርቡ ስራዎችን መስራት እንዳለብንም ደግሞ ከሰዎች ሆነን ለሰዎች እንዳንተናነስም። براسات شم مبك أقاتن داللبن يميا سينا والمؤمن القوي خير من المؤمن الضعيف نبي عليه الصلاة والسلام قالوا انكروا مؤمن بأمنته بعباده تجمع ريدكم حتى بالو دنيوي أكملتنا انكروا مؤمن خير من الضعيف كدكمو يتشعلنا من لو تكب انكلا لميلا واهورم እችላለሁ በሚል ብቻም ሳይሆን እንዴት ነው የሚቻለው የሚለው ነገር እስላም አልhamdulillah ረብ ለዓለም አስተምሮናል አንደኛው መለወጥ ምቻለ ምንድነው ጊዜን መጠቀም ነው ሰዓትን መጠቀም ነው ለምሳሌ በልና ሰላት ሰላትን በቀን አምስት የሚሰግደው ሰላት እንመልከት ሰላት ለመስገድ አላህ ምን አደረገ ሱብሂ ወቅት አለው ሱብሂ ሲደርስ መስገድ ይቻላል ከእንቅልፍ መነሳት ይችላል ተነስ ሰላት ስገድ ዙር በወቅቱ ስገድ አስርቦ ጊዜን መጠቀም ማት ነው ጊዜን ስንጠቀም በራሱ ጊዜው ወደ ት ወደ ለውጥ ይወስደናል ረመን በጊዜው ስንጾም እያንዳንዱን ተግባር በሰዓት በሰዓቱ ስናከናውነው ወደ ለውጥ እየሄድን ነው ማለት ነው ጊዜያችን ስናቃጥል ጊዜ ስናባከን የአንድን ስራ ተግባሩን ስናሳልፈው የአንድን ሰው ወቅት ስላት ወቅት ስናሳልፍ ይሆን አንድ ስራ ምንሰራበት ሰዓቱን ስናሳልፍ ወዴት የምንሄደው ወደ ውድቀት እየሄድን ነው ለውጣችን እየዘጋ ነው ነው በሁሉም ነገር ሰዓት መድበን ፕሮግራም መድበን በፕሮግራም ምንጓዝ ከሆነ ሳንጨነቅ ተረጋግተን ወደ ለውጥ መንገድ እንጓዛል ማለት ነው በፕሮግራም በሰዓት የምንጓዝ ከሆነ ሁለተኛ ጓደኛ ነው ጥሩ ጓደኛ ካለን ወደ ለውጥ እንሄዳለን ጥሩ ጓደኛ ማት ማን ነው ግዚያችን በአግባው እንድንጠቀም ያደርገን ምን ስራ የሚገመግምልን ይህ አላህን ቁጣ ያመጣል ይህ አላህ ሁኔታ ያመጣል ይህ ወደ ለውጥ ይወስዳል ይህ ወደ ውድቀት የሚያመጣው እያለ የሚመክረን ጓደኛ ስናገኝ ስንይዝ ወደ ለውጥ እንሄዳለን ማት ነው ያ ጓደኛ ደግሞ ከሰማይ አይመጣም ከምድር አይወጣም ጓደኛ አንተው ወ ወይ አንቺው ነሽ እኔ ጥሩ ጓደኛ ኮንኩኝ ለሌሎች መካሪ ይሆናለሁኝ መካሪ ነ መካሪ ሲያያዝ ተደራርቦ እድገት ይሆናል ማለት ነው ጥሩ ጓደኛ ያስፈልጋል ሌላ ጥሩ ቢአ ቢአማት አካባቢ የምትኖርበት የምትውል ሰው ውሎን ይመስላል ውሎ ህየት ነው ምንድነ ምትውለው በአሁንሳ ሰዎች ውሏቸውን ሶሻል ሚዲያ ነው የሚያድርጉ በህዝብ መሀል ሁኖ ግን ከህዝብ ተለይተዋል በቤተሰብ መሀል ሁኖ ከቤተሰብ ተለይተው በሶሻል ሚዲያ ምንድነው የምትከታተለው በቲክቶክም ይሁን በፌስቡክም ይሁን ቤትኛም ሶሻል ሚዲያ ላይ የምትከታተለው ነገር በአንተ ለውጥ ላይ ተጽዕኖ አለው ወደ ቁልቁል ለሚወስድ ወይ ወደ ከፍታ ነው የሚወስድ ይሄን መምረጥ አለ ቢአህን ውሎህን ነገር ለተስተካከለ ልትለውጥ ይገባል በትቁሉ መለወጥ ይቻላል መስተካከል ይቻላል የማይቻል ቢሆን ኖሮ አላህ ወደ መልካም ነገር ተለወጡ ብሎ አያዘንም ነበር ይላልው ከሸር ወደ ኸይር የምንለወጥ ለወጥ አላህ ድርገን ከሽርክ ወደ ተውሂድ ከቢድአ ወደ ሱና ከመጥፎ ሰነ ምግባር ወደ ጥሩ ሰነ ምግባር ይምን አላህ ያድርገን ከድህነትም ودحبتا من نت يمن اللوات الله درقن والسلام عليكم ورحمة الله وبركاته